መለያ ይህ የሚተላለፍ አይደለም። የአምስተኛ የተቀናጀ ሳይንስ የሬዲዮ ትምህርት ነው። የዝግጅት ቁጥር 24። ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ተማሪዎች ባለፈው በዝግጅት 23 የኤችአይቪ ቫይረስ ምንነት፣ የኤችአይቪ መተላለፊያ መንገዶችን እንዲሁም የኤችአይቪ ቫይረስ የመከላከያ መንገዶችን አስመልክቶ የቀረበውን ትምህርት ተምራችኋል። አስታወሳችሁ? በጣም ጥሩ። በዛሬው በ24ኛው የትምህርት በሬዲዮ ዝግጅት ደግሞ ስለ ስርዓተ ፀሐይ ምንነት በስርዓተ ፀሐይ ውስጥ ስለሚገኙ አካላት ተማራላችሁ። በዛሬው በ24ኛው የሬዲዮ ትምህርት ዝግጅት ደግሞ ስለ ስርዓተ ፀሐይ ምንነት በስርዓተ ፀሐይ ውስጥ ስለሚገኙ አካላት ተማራላችሁ። ተማሪዎች ለመሆኑ ስርዓተ ፀሐይ ምንድነው? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምራችሁ ተናገራችሁ። መልካም። ስርዓተ ፀሐይ በውስጡ መሬትንና ሌሎች አካላትን የያዘ ስብስብ ነው በማለት ከመለሳችሁ ትክክል ናችሁ። አንዳንድ ጊዜ ፀሐይና በዙሪያ የሚገኙ አካላት ስብስብ ፀሐይና ጭፍሮቿ ተብሎ ይጠራል። ስለዚህ ፀሐይና ጭፍሮቿ የስርዓተ ፀሐይ ሌላኛው መጠሪያ ነው ማለት ነው። ተማሪዎች በተለምዶ ሰማይ ብለን በመንጠራውና ካናታችን በላይ የሚገኘው ድንበር የለሽ መነሻውና መድረሻው የማይታወቅ ሰፊ አካል ጠፈር ይባላል። በጠፈር ውስጥ ያሉ አካላት በሙሉ ዘወትር ያለማቋረጥ ይንቀሳቀሳሉ። በጠፈር ውስጥ እጅግ ተቀራርበው እንዲሁም በተቃራኒው ተራርቀው የሚንቀሳቀሱ የተለያዩ አካላት ይገኛሉ። በጠፈር ውስጥ የሚገኘው የከዋክብት ክምችት ረጨት በእንግሊዘኛው ደግሞ ጋላክሲ ይባላል። የምንኖርባት መሬት፣ ፀሐይና በዙሪያዋ የሚንቀሳቀሱ አካላት የሚገኙበት ረጨት ወተታማው መንገድ በእንግሊዘኛው ሚልክ ዌይ ጋላክሲ ይባላል። ፀሐይና በዙሪያዋ የሚንቀሳቀሱ አካላት የሚገኙበት የወተታማው መንገድ ረጨትም ያለማቋረጥ ይንቀሳቀሳል። ፀሐይና በፀሐይ ዙሪያ የሚዞሩ አካላት ስብስብ ያለማቋረጥ በጠፈር ውስጥ ይንቀሳቀሳሉ። ፀሐይ በዙሪያዋ ለሚዞሩ አካላት ማዕከል ናት። ተማሪዎች ስርዓተ ፀሐይ የምንለው በጠፈር ውስጥ የሚገኙ የፀሐይና በዙሪያዋ የሚዞሩ አካላት ስብስብ መሆኑን ተረዳችሁ? መልካም። ተማሪዎች ለመሆኑ ፀሐይ ምንድናት? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምራችሁ ተናገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች ፀሐይ
በስራተ ፀሐይ ውስጥ የምትገኘው ትልቅ ኮከብ ናት በማለት መልስ ከሰጣችሁ ትክክል ናችሁ። ፀሐይ በስራተ ፀሐይ ውስጥ የምትገኘው ትልቅ ኮከብ ናት በማለት መልስ ከሰጣችሁ ትክክል ናችሁ። ተማሪዎች በጥንት ዘመን የስራተ ፀሐይ ማዕከል መሬት እንደሆነች ተታሰብ ነበር። ነገር ግን ኢጣሊያዊው መነኩሴ ኒኮላስ ኮፐርኒከስ ለብዙ ዘመናት መሬት የስራተ ፀሐይ ማዕከል ናት ተብሎ ይነገር የነበረውን አስተምሮ ውድቅ በማድረግ የስራተ ፀሐይ ማዕከል ፀሐይ መሆኗን አረጋገጠ። በወቅቱ ብዙዎች የኮፐርኒከስን አዲስ ግኝት ባለመቀበል ተቃውመውት ነበር። ከአመታት በኋላም ጋሊሊዮ ጋሊሊ የጠፈር አካላትን ከርቀት ለመመልከት የሚያስችል ቴሌስኮፕ የሚባል መሳሪያ በመስራት የስራተ ፀሐይ ማዕከል መሬት ሳትሆን ፀሐይ እንደሆነች በድጋሚ አረጋገጠ። በዚህም አስቀድሞ ኮፐርኒከስ የተባለ መነኩሴ ያስተማረው ትምህርት ትክክል መሆኑን መሰከረ። ብዙዎች የጋሊሊዮን ትምህርት እውነት ነው ብለው ለመቀበል ተቸግረው ነበር። ይሁን እንጂ ቀስ በቀስ የኮፐርኒከስ ግኝትና የጋሊሊዮ ምስክርነት በሳይንስ እየተረጋገጠ በመምጣቱ ዛሬ የስራተ ፀሐይ ማዕከል መሆኗ ተቀባይነት ሊያገኝ ይችላል። ተማሪዎች እስኪ የፀሐይ አካል ከምን ከምን እንደተገነባች የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ተናገሩ። እባክዎን መምር የተማሪዎችን መልሶች ይቀበሏቸው። ተማሪዎች አብዛኛው የፀሐይ አካል የተገነባው ሃይድሮጅንና ሂሊየም ከተባሉ ጋዞች ጥንቅር መሆኑን ከገለጻችሁ ጥያቄውን በትክክል መልሳችኋል። አብዛኛው የፀሐይ አካል የተገነባው ሃይድሮጅንና ሂሊየም ከተባሉ ጋዞች ጥንቅር መሆኑን ከገለጻችሁ ጥያቄውን በትክክል መልሳችኋል። የፀሐይ ሙቀት ምንጭ የሃይድሮጅንና ሂሊየም ጋዞች መቃጠል ነው። ፀሐይ በስራተ ፀሐይ ውስጥ ትልቋ ኮከብ ናት። በስራተ ፀሐይ ውስጥ 99% የሚሆነው ክብደት የምትሸፍነው ፀሐይ ናት። ፀሐይ ለምድራችን ብርሃንና ሙቀት ትሰጣለች። ተማሪዎች የስራተ ፀሐይ አካላት የሚባሉት ማን ማን ናቸው? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምራችሁ ተናገሩ። እባክዎን መምር የተማሪዎችን መልሶች ይቀበሏቸው። ተማሪዎች የስራተ ፀሐይ አካላት የሚባሉት ፕላኔቶች፣ ጨረቃዎች፣ ተወርዋሪ ከዋክብትና ጅራታም ከዋክብት መሆናቸውን ተናገራችሁ። በጣም ጥሩ። ተማሪዎች በስራተ ፀሐይ ውስጥ የተለያዩ ፕላኔቶች፣ ጨረቃዎች፣ ተወርዋሪ ከዋክብትና ጅራታም ከዋክብት ይገኛሉ። በስራተ ፀሐይ ውስጥ የሚገኙ አካላት ፀሐይን ማዕከል አድርገው ይንቀሳቀሳሉ። ይህንን የፀሐይና ጭፍሮቿን እንዲሁም ሌሎች የጠፈር አካላትን እንቅስቃሴ የምናጠናበት የትምህርት ዘርፍ ስነ ፈለክ በእንግሊዘኛ አስትሮኖሚ በመባል ይታወቃል። ፈለክ ማለት ኮከብ ማለት ነው። በእንግሊዘኛ አስትሮኖም በመባል ይታወቃል። ስነ ፈለክ ደግሞ ስለ ከዋክብት እንቅስቃሴና አፈጣጠር የሚያጠና የትምህርት ዘርፍ ነው። ስነ ፈለክን የሚያጠኑ በከዋክብት እንቅስቃሴ ላይ ምርምር የሚያካሄዱ ባለሙያዎች ደግሞ ፈለካውያን በእንግሊዘኛ አስትሮኖመርስ ይባላሉ። ፈለካውያን የፀሐይና ጭፍሮቿን እንቅስቃሴና አፈጣጠር በማጥናት የተለያዩ መረጃዎችን ይሰበስባሉ። የሰው ልጆች በጠፈር አካላት ላይ ለሚያከናውናቸው ምርምሮች የተለያዩ አገልግሎት ለመስጠት የሚያስችሉ ተግባራትን ያከናውናል። ለምሳሌ የአየር ሁኔታን ለመመዝገብ፣ በቴሌቪዥንና በስልክ ፈጣን መረጃዎችን ለመለዋወጥ የሚያስችሉ ምርምሮችን በማድረግ ለምጣኔ ሀብት፣ ለማህበራዊ፣ ለፖለቲካ ሳይንስና ቴክኖሎጂ እድገት ከፍተኛ አስተዋጽኦ አለው። ተማሪዎች አሁን ደግሞ
የለቱን ትምህርት አበይት ፍሬ ሐሳቦች ላስተዋውሳችሁ። ሥርዓተ ፀሐይ በውስጡ ፀሐይን፣ መሬትንና ሌሎች አካላትን የያዘ ስብስብ መሆኑን፣ ፀሐይና ጭፍሮቿ የሥርዓተ ፀሐይ ሌላኛው መጠሪያ እንደሆነ፣ በተለምዶ ሰማይ የምንለው ከአናታችን በላይ የሚገኘው ድንበር የለሽ ሰፊ አካል ጠፈር በመባል እንደሚታወቅ፣ በጠፈር ውስጥ ስፍር ቁጥር የሌላቸውና የተለያዩ መጠን ያላቸው አካላት እንደሚገኙ፣ በጠፈር ውስጥ የሚገኙ አካላት ዘወትር በማያቋርጥ እንቅስቃሴ ውስጥ መሆናቸውን፣ በጠፈር ውስጥ በቁጥር የማይታወቅ ብዛት ያላቸው ከዋክብት ስብስብ መኖሩን፣ በጠፈር ውስጥ የሚገኘው ከዋክብት ክምችት ረጨት እንደሚባል፣ ፀሐይና ጭፍሮቿ የሚገኙበት ረጨት ወተታማው መንገድ መባሉን፣ ፀሐይ የሥርዓተ ፀሐይ ማዕከል መሆኗን፣ ፀሐይ በሥርዓተ ፀሐይ ውስጥ የምትገኝ ትልቋ ኮከብ እንደሆነች፣ ፀሐይ የሥርዓተ ፀሐይ ማዕከል መሆኗን ያረጋገጠው ኒኮላስ ኮፐርኒከስ መሆኑን፣ የፀሐይ አካል ከሃይድሮጅንና ሂሊየም ጋዞች ጥንቅር መገንባቱን፣ ፀሐይ ለምድራችን የብርሃንና የሙቀት ምንጭ እንደሆነች፣ በሥርዓተ ፀሐይ ውስጥ ፕላኔቶች፣ ጨረቃዎች፣ ተወርዋሪ ኮከቦች፣ ጅራታም ኮከቦችና ሌሎች አካላት የሚገኙ መሆናቸውን፣ ስለ ሥርዓተ ፀሐይ የምናጠናበት የትምህርት ዘርፍ ስነ ፈለክ እንደሚባል፣ ስነ ፈለክ ለምጣኔ ሀብት፣ ለማኅበራዊ፣ ለፖለቲካ፣ ለሳይንስና ቴክኖሎጂ እድገት ከፍተኛ አስተዋጽኦ እንዳለው ተምራችኋል። ተማሪዎች፣ በመጨረሻም የዕለቱን ትምህርት ከማጠናቀቃችን በፊት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ ለክፍል መምህራችሁ መልሱን ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። ጥያቄ ቁጥር 1 ሥርዓተ ፀሐይ ምንድን ነው? ሥርዓተ ፀሐይ ምንድን ነው? ተማሪዎች፣ ሥርዓተ ፀሐይ በውስጡ ፀሐይን፣ መሬትንና ሌሎች አካላትን የያዘ ስብስብ መሆኑን ከገለጻችሁ ትክክል ናችሁ። ጥያቄ ቁጥር 2 የሥርዓተ ፀሐይ አካላት የሚባሉት እነማን ናቸው? የሥርዓተ ፀሐይ አካላት የሚባሉት እነማን ናቸው? ተማሪዎች፣ ሥርዓተ ፀሐይ አካላት የሚባሉት ፀሐይ፣ ፕላኔቶች፣ ጨረቃዎች፣ ተወርዋሪ ከዋክብት፣ ጅራታም ከዋክብትና ሌሎች የጠፈር አካላት መሆናቸውን ከዘረዘራችሁ ትክክል ናችሁ። ጥያቄ ቁጥር 3 የኮፐርኒከስን ግኝት ትክክለኛነት ያረጋገጠው ተመራማሪ ማን በመባል ይታወቃል? የኮፐርኒከስን ግኝት ትክክለኛነት ያረጋገጠው ተመራማሪ ማን በመባል ይታወቃል? ተማሪዎች፣ የኮፐርኒከስን ግኝት ትክክለኛነት ያረጋገጠው ጋሊሊዮ ጋሊሊ ነበር ካላችሁ
በትክክል መልሳቸዋል። ተማሪዎች በቀጣይ ሳምንት ስለ ሥራ ተጻሃ ያካላት በተዘጋጀ የትምህርት ርዕስ እስከምንገናኝ ድረስ ደህና ሰንብቱ ተማሪዎች፣ ደህና ሰንብቱ መምህር፣ ደህና ሰንብቱ።